መለየት በተፈጠረ ጊዜ ለመርሳት መሞከር በጣም ቶርቸር ነው። አንድ ሰሞን በጣም እንወደው ሰው ነው፣ በጣም እናፈቅረው ሰው ነው። አንድ ሰሞን በየቀኑ እንድናወራው ምንፈልገው ሰው ነው። ያንን ሰው ስንለየው እንዴት ነው ከዛ ስሜት የምንወጣው? ለልባችሁ በጣም ቶርቸር፣ ራሳችሁ ማሰቃየት ነው። እንዴት ነው ከላያችሁ ላይ የተጣበቀን ነገር ቆዳችሁን እንደመግፈፍ ነው። በጣም ነው የሚያመው። ልባችንን ይጨምቀናል፣ ይይዘናል። ያንን ሰው ከአይምሯችሁ ከልባችሁ እንዴት ነው የምታወጡት? በጣም የብዙ ሰዎች ጥያቄ ይመስለኛል። አም ኤክሳይትድ ይሄንን ነገር ለእናንተ ሳብራራላችሁ። ሰላም ጤና ይስጥልኝ፣ እንደምናላችሁ። ሳንች ነኝ ወይም በሙሉ ስሜ ሳሙኤል መንግስቱ እባላለሁ። በሪሌሽንሽፕ እና ዴቲንግ ዙሪያ ነው ቪዲዮ ምሰራላችሁ። ሰው ይህንን ቻናል አዳዲስ የሆናችሁ ሰዎች ሰብስክራይብ እንድታደረጉ ትጋብዛችኋለሁ። ቪዲዮን ደግሞ ሲጀምሩት ላይክ አድርጋችሁ ብትጀምሩት ለእኔ በጣም ይጠቅመኛል። መልካም ቆይታ። ዛሬ እንግዲህ ብዙዎቻችሁ ከጠየቃችሁኝ ጥያቄዎች ተነስቼ ነው ምሰራላችሁ። ሰው በጣም ጠቃሚና አሪፍ መረጃ እንደምታገኙ ተስፋ አድርጋለሁ። እንዴት ከብሬክአፕ ማገገም እንችላለን፣ እንዲሁም እንዴት የምንወደውን ሰው መርሳት እንችላለን የሚል ርዕስ ነው ዛሬ ይዤላችሁ የመጣሁት። በጣም ብዙዎቻችሁን እንደሚጠቅምና ብዙዎቻችሁን ካላችሁበት ሁኔታ በጣም ብዙ መልኩ የሚረዳችሁ ነገር እንደሚሆን ተስፋ አድርጋለሁ። ሰው እንግዲህ ከቪዲዮ ጋር መልካም ቆይታ። የፍቅር ግንኙነት ሲጀመር በጣም ደስ የሚል ነው። በጣም ያለንን ሪያሊቲ እስከምንረሳ ድረስ በጣም ደስ የሚል ስሜት ይሰጠናል። እንዲሁም ከዛ ሰው ተለይተ መኖር እስኪሰማን ድረስ ብዙ አይነት የህይወትን ደረጃ ውጣ ውረዶችን እናይበታለን። ብዙ የህይወት ጣዕምን የምናጣጥምበት በጣም ደስ የሚል ቦታ ነው። ብዙ የሚያምሩ ነገሮች እንዳሉት ሁሉ ብዙ ደግሞ መሰባበሮች፣ ብዙ ደግሞ አላስፈላጊ ነገሮች ውስጥ ይከተናል። አንድ የምንወደው ሰው በህይወታችን ሲመጣ በጣም ደስተኛ መሆን እንጀምራለን። ደስተኛ አድርገናል፣ በህይወታችን ኮምፕሊትድ እንደሆነ ይሰማናል። በጣም ደስ የሚል ስሜት አለው። አንድ ሰው በህይወታችን ሲመጣ ብዙ ያልጠበቅነው ነገር ኤክስፒሪየንስ እናደርጋለን። ምን ያህል ማፍቀር እንደምንችል፣ ምን ያህል መውደድ እንደምንችል፣ ምን ያህል ትዕግስተኛ እንደሆን ብዙ ነገሮችን ኤክስፒሪየንስ እናደርግበታለን። ግን አንዳንድ ጊዜ በጣም እስኪሰባብረን ድረስ በመተው ውስጥ እናልፋለን እና መለያየት ግድ ይሆናል። በዚህ ሰዓት እንዴት ነው ምንድን ነው ማድረግ ያለብን? ምክንያቱም በጣም የምንወደው ሰው ነው። ህይወትን ከዚህ በፊት ባላየንበት አንግል እንድናይ ያደረገን ሰው ነው። ሰው አንድ ሰሞን የምትወዱት፣ አንድ ሰሞን የምታከብሩት፣ አንድ ሰሞን በየቀኑ ስታስታውሱት ደስ የሚላችሁ ሰው፣ አንድ ሰሞን በየቀኑ ሲያወራችሁ ደስ የሚላችሁ ሰው፣ አንድ ሰሞን በጣም የምታከብሩት፣ አንድ ሰሞን በጣም የምታፈቅሩት፣ በሆነ አጋጣሚ በሆነ ህይወት አጋጣሚ አለመስማማት፣ በተለያዩ ነገሮች ምክንያት ስትለዩ እንዴት ነው ያንን ሰው የምትረሱት? እንዴት ነው ያንን ሰው ከህይወታችሁ የምታወጡት? ከአይምሯችሁ ከልባችሁ እንዴት ነው የምታወጡት? በጣም የብዙ ሰዎች ጥያቄ ይመስለኛል። ለዛም ነው በመጀመሪያ ይህን ቪዲዮ ምሰራላችሁ። ምክንያቱም መርዛማ የሆኑ ያለፉ ታሪኮቻችንን ከልባችን ቆርጠን እስካላወጣን ድረስ ትክክለኛ ፊውቸር ሪሌሽንሽፕ ሊኖረን አይችልም ብዬ አምናለሁ። ስለዚህ እዚህ ላይ ዛሬ በደንብ አድምተን እናወራበታለን። አም ኤክሳይትድ ይሄንን ነገር ለእናንተ ሳብራራላችሁ ብዙዎቻችሁ እንደምትጠቀሙ በማሰብ ስለሆነ በጣም ኤክሳይትድ ሆኛለሁ። እንግዲህ የልብ ስብራት እንዳያጋጥማችሁ ለሁላችሁ እመኝላችኋለሁ። ካጋጠማችሁ ግን ለሁሉም ነገር መፍትሄ አለው። የመጀመሪያው ነገር መሆን ያለበት የነገሩን ክብደት መቀበል። ብዙ ሰዎችን አውቃለሁ፣ ልክ በህይወታችን መሰበር ሲገጥመን የሆነ ሰው ጥሎን ሲሄድ፣ የሆነ ሰው ድሮ የሚወደን አንድ ጊዜ በጣም ያፈቅረን ሰው ስፔሻል እንደሆነን የሚነግረን በጣም ያለኛ መኖር እንደማይችል ሲነግረን የነበረ ሰው እስከ ወደፊቱ እስከ ዘላለሙ ቃል ሲገባልን የነበረ ሰው ልክ ሲለየን ብዙዎቻችን አረ ችግር የለውም አረ እረሳዋለሁ ምናምን እንላለን። በጣም ቀላል አድርገን እናስባለን። ግን ያ ያለመሸነፍ ስሜት እንዲሁም ደግሞ በሰዎች ሁሉ ፊት ጠንካራ መስሎ ለመታየት ያለን ስሜት ነው። ያ ደግሞ በጣም ከራሳችን ጋር እንድንጠፋፋና ራሳችንን እንዳንሰማው በሰዎች ዘንድ ባለን ተቀባይነት ውስጥ ብቻ እንድንኖር ያደርገናል። ስለዚህ የመጀመሪያው ስቴፕ በብሬክአፕ ውስጥ ስናልፍ የመጀመሪያው ስቴፕ አብዛኛው ሰው የማይነግራችሁ አክሰፕት ማድረግ ነው። ያላችሁበትን ሁኔታ አክሰፕት አድርጉት። ከህይወታችሁ የወጣው ሰው በእናንተ ህይወት ያለውን ፓወር ታውቃላችሁ። ምክንያቱም ፓወር ባይኖረው ደስተኛ አያደርጋችሁም። በህይወታችሁ ፓወር ባትሰጡትና በህይወታችሁ አቅም ባይኖረው የእናንተን ስሜት የመቆጣጠር አቅም ባይኖረው ኖሮ ሲጀምርም ደስተኛ አያደርጋችሁም፣ ሲጀምርም ልትወዱት አትችሉም። ስለዚህ የምትወዱት ሰው ነው በህይወታችሁ አቅም ያለው ሰው ነው። ስለዚህ ያንን አቅም ሪካግናይዝ ማድረግ አለባችሁ። አለ እንደዚህ ማድረግ ሳየው ይደብረኛል፣ ሳየው ደነግጣለሁ፣ ወይ ሳያት ደነግጣለሁ፣ ይሰማኛል የሚለውን ነገር አክሰፕት ካደረግን፣ የነገርየውን ክብደት አክሰፕት ካደረግን፣ ኦኬ የተወሰነ ጊዜ አዝናለሁ፣ ያሳዝነኛል፣ ይህ ጉዳይ የሚያሳዝን ነው፣ የሚያስከፋ ነው፣ ልብ የሚሰብር ነው። ነገሮችን መሸፋፈን በፍጹም አያስፈልግም። ምክንያቱም የተሸፈነ ነገር የተደበቀ ነገር መገኘቱ አይቀርም።
ሶ የተሸፈነ ቁስል ይመረቀዛል እንጂ አይደለም። በሽተኛ ህመሙን ካልተናገረ በፍጹም መድኃኒት አይገኝለትም። ሶ በጣም በቅርብ ምንላቸው መንገር ላለብን ሰው ብቻ የመጀመሪያ ሰሞን ነገሮችን ማዋያትና ለራሳችንም ቢሆን ነገር ይሁን የነገሩን ክብደት አክሰፕት ማድረግ መቀበል አለብን። ስንቀበል ከምን መጠንቀቅ እንዳለብን፣ የት መሄድ እንዳለብን፣ ምን አይነት ሙዚቃ መስማት እንዳለብን፣ ምን አይነት ኢሞሽን ውስጥ መግባት እንዳለብን፣ ምን አይነት ሁኔታ ውስጥ መሆን እንዳለብን እንወስናለን። አንደኛ ግዜ በፍቅር ግንኙነት ልክ መለያየት ሲፈጠር እኔ በጣም ማልመክረው ነገር የሚያሳዝኑ ሙዚቃዎች መስማት የለባችሁ። በጣም የፍቅር ስም ዘፈኖችን መስማት የለባችሁ። ምክንያቱም ያላችሁበትን ስሜት ያባብስባችኋል። ውስጣችሁ ያለውን ስሜት ወደም ያባብስባችኋል። የጉዳተኝነት የቪክተምነትን ስሜት በውስጣችሁ በጣም ያነክሷል። ያ ደግሞ እንዳትለወጡ ለነጋችሁ እንዳትነሱና ሰውን በመውቀስ ኑሯችሁን እንድትኖሩ ላላችሁበት የህይወት ስትራግል ያንን ሰው ተወቃሽ ያደረጋችሁ ለህይወታችሁ ኃላፊነት ሳትወስዱ እንድትኖሩ ነው የሚያረጋችሁ። የህይወታችሁን በጣም መሰረታዊ የሚባል ነገር የሚነድባችሁ ኃላፊነት እንዳትወስዱ ካደረጋችሁ። ስለዚህ የመጀመሪያው ነገር ማድረግ ያለባችሁ ያላችሁበትን ሁኔታ አክሰፕት ማድረግ። አክሰፕት ማድረግ ማለት የዛን ሰው ቫልዩ ልባችሁ ውስጥ አክሰፕት ማድረግ። ይሄ ሰውዬ በዚህ መጠን ሊጎዳኝ ይችላል፣ ሳየው ደነግጣለሁ፣ ሳየው ስሜት ይሰማኛል፣ ሳገኘው እንደዚህ ሆናለሁ ብለን አክሰፕት ካደረግን ያንን ሰው ደጋግመን ለማግኘት ደጋግመን ለማየት ፕሮፋይሉን ቼክ ለማድረግ ፌስቡኩን ሄደን ቼክ ለማድረግ ኢንስታግራሙን ሄደን ቼክ ለማድረግ አንጠርም ማለት ነው። ምክንያቱም ተቀብለናል፣ ስናየው እንደምንደነግጥ ስናየው እንደምንጎዳ አምነናል ማለት ነው። ስለዚህ ያለብንን ስሜት መቀበል ያለውን ነገር መቀበል አትሊስት በምን አይነት መንገድ መጓዝ እንዳለባችሁ ከዚህ በኋላ በህይወታችሁ ይጠቅማችኋል። በዚህ ውስጥ በጣም የሚጠቅማችሁ ነገር መጸለይ ነው። እኔ አንድ ነገር ሳይኮሎጂካሊና በሳይንስ ብቻ ይፈታል ብያለሁ። መንፈሳዊ ነገር በጣም ፐርሰናሊ መቀበል ሰው ስለሆንክ ይሄን ለሁላችሁም ሰው እመክራችኋለሁ። በጣም ሲከብዳችሁ ልባችሁን በጣም መያዝ ሲከብዳችሁ በጣም መቆጣጠር ሲከብዳችሁ ስሜቶች በጣም ከልባችሁ በላይ ሲሆን አንዳንድ ጊዜ ልባችንን ይጨምቀናል፣ ይይዘናል፣ ምንም ነገር ማድረግ ይከብደናል፣ ሰው መገናኘት ያስጠላናል፣ ነገሮችን ማድረግ ስራዎቻችን መተግበር በጣም ነው የሚያስጠላል። በእንደዚህ አይነት ታይም ከጸሎት ውጭ ምንም ነገር ሊረዳችሁ ይችላል ብዬ አላምንም። ምክንያቱም ሰምሃው ከኛ አቅም በላይ የሆነ አንድ አካል አለ። እሱም ፈጣሪ ይባላል፣ እሱም እግዚአብሔር ይባላል። እና ያንን ፈጣሪ ኮኔክሽን መፍጠር አለብን። በደንብ ወደ እሱ መቅረብ አለብን። ወደ አምላካችን በደንብ መቅረብ አለብን። በዛ ሰዓት እኛ መያዝ ያቃተንን ልብ ይይዝልናል። ይሄ የመጀመሪያው ስቴፕ ነው። ይሄንን ሳታደርጉ ከዚህ በኋላ የምነግራችሁን ስቴፕ ብታደርጉም ሊጠቅማችሁ ይችላል። ግን በጣም ደግሞ ይሄ ኤፌክቲቭ እንድትሆኑ ያደርጋችኋል። ወደሚቀጥለው ድረስ እንግባ። ብዙ ጊዜ የፍቅር ግንኙነት ሲቋረጥ በዙሪያችን ያሉ ሰዎች በጣም ማተር ያደርጋሉ። ለምሳሌ ከዚህ በፊት በፍቅር ነው የሚያቁን፣ ከዚህ በፊት ከሆነ ሰው ጋር ነው የሚያቁን፣ ከዚህ በፊት ተያይተን ሸውና ስንል ስንዋደድ አረ ወደዋለሁ ሲባል ነው የምናውቀው። ሰው እነዛ ሰዎችን ማስረዳት በጣም ትልቅ ስራ ነው የሚሆንብን። ከተለያየን በኋላ ለምን ተለያያችሁ? እንዴት ተለያያችሁ? ድሮ እኮ ከእንትና ጋር ነበርሽ እንዴ? እንትና የት ሄደ? እንትና የት ሄደች? ደህና ነች? አይነት ጥያቄ በጣም ሰዎች ይጠይቀናል። እና በዚህ ሰዓት በጣም ብዙዎቻችን የምንሳሳተው በጣም ብዙዎቻችን የምንስተው ነገር እኛን ንጹህ አድርገን ለማሳየት እና ራሳችንን ንጹህ እነዛን ሰዎች ደግሞ የተሳሳቱ አድርገን ለማሳየት በሰዎች ዘንድ እንጠራለን። እና በጣም የተሳሳተ በጣም መጥፎ አካሄድ ነው። እና ከእነዚህ አይነት አካሄድ በጣም መቆጠብ አለባችሁ። ምክንያቱም ባወራችሁ ቁጥር በሰዎች ፊት ባወራችሁ ቁጥር አንድ በሰዎች መገመት ነው የሚሆንባችሁ። ሁለት ትላንትና ስትወዱት የነበረውን ሰው ትላንትና ስታሞግሱት ትላንትና ለነሱ ብላችሁ ስትጣሉለት የነበረውን ሰው ዛሬ ሄዳችሁ እንደገና እንደዚህ እኮ ነበር እንደዚህ ሲያደርግ ነበር በዚህ ገብቶ በዚህ ወጥቶ ሁላችንም የምንሰራው ስህተት ነው። ግን እንደዚህ አይነት ስህተት መስራት አቁሙ። ማውራት በጣም በጣም በብሬክአፕ ውስጥ ከሚጎዳን ነገሮች ውስጥ አንዱ ነው። አንዳንድ ጊዜ ሁላ ተሰምቷችሁ አያውቅም? ሄዳችሁ አውርታችሁ ቤት ስትገቡ ለምን አወራው ብላችሁ ጠይቃችሁ አታውቁም? ሁል ጊዜ አይምሯችን እኛ ትክክል እንደሆነ ፕሩቭ ማድረግ ይፈልጋል። ትክክል ነበርኩ እኔ ያደረግኩት ትክክል ነው፣ ኢቨን ጥፋተኛ እንኳን ሆነን እኔ ያደረግኩት ትክክል ነው የሚል ነገር በጣም በአይምሯችን ተደጋግሞ ይላል። እና ይህንን ማስቀረት አለብን። አንድን ሰው ለመርሳት ስለዛ ሰው አለማውራት በጣም ወሳኝ ነው። ከቻላችሁ ስለዛ ሰው ደጋግሞ ከሚጠይቃችሁ ኢንቫይሮንመንት ተላቀቁ።
ከቻላችሁ ይህ በጣም ጠቃሚ ስቴፕ ነው የሚከተለው ነገር የሚሆነው ለመርሳት አለመሞከር የሚከተለው በጣም ይሄ በጣም ወሳኝ ነው ባይዘው በጣም ብዙ ጊዜ ሰዎች አይነግሩንም እነዚህ ነገሮችና እኔ በጣም ከተቀመው ነገሮች ውስጥ በጣም ወሳኝ ነው ከመላቸው ነገሮች ውስጥ አንድን ሰው ለመርሳት መሞከር በራሱ ማስተዋወስ ምክንያቱም አይምሮአችን ኔጌቲቭ የሚባል ነገር አያውቅም መጥፎ የሚባል ነገር አያውቅም ለዛም ነው አንድ ነገር አላደርገውም ካልን በዛ ቀን ያን ነገር እናደርጋለን አንድ ነገር አላደርገውም ብላችሁ ስትነግሩት ለአይምሮአችሁ ያ ነገር በጣም ውስጣችን ፕሮሰስ እንዲሆን ነው የሚሆነው ውስጣችን በጣም ፕሮሰስ እንድናደርገው ድጋግመን እንድናስበው ድጋግመን አይምሮአችን ውስጥ እንዲብሰለሰል ነው የሚሆነው ስለዚህ አይምሮአችን በራሱ በመርሳት ሰበብ ሰውየውን ያስተውሰዋል ወይም ልጅቷን ያስተውዛታል ስለዚህ በጣም ትሪክ ነው በጣም አይምሮአችን የሚጫወትብን በጣም ወሳኝ ነው በጣም መሰረታዊ ነገር ነች ግን ሁላችንም በዚህ ነገር ላይ መንቃት አለብን አንድ ሰሞን የምትወዱት የነበረ ሰው ለአይምሮአችሁ ደስታም ይሰጣችሁ የነበረ ሰው ነው ለአይምሮአችሁ ሰምሃው ካለበት ስትረስ እንዲወጣ የሆነ ነገር ፊል ቢያደርግባችሁ እንኳን አትሊስት እዚህ ሰው ያለ የፍቅር ግንኙነት እንደዛ አይደለም ያደርጋችሁ የሆነ ነገር በህይወታችሁ አልሳካ ሲላችሁ ደስ ሲላችሁ ሄዳችሁ ሼር የምታረጉበት ስታዝኑ አትሊስት በቃ ይሄ ሰው ካጠገብ ያለ በቃ ምንም ነገር ባጣ ይሄ ሰው አለ ብላችሁ የምትጽናኑበት ነው ሶ ያ ሰው አይምሮአችሁ ውስጥ የነገሰ ሰው ነው ሶ መለየት በተፈጠረ ጊዜ ለመርሳት መሞከር በጣም ቶርቸር ነው ለልባችሁ በጣም ቶርቸር ራሳችሁ ማሰቃየት ነው እንዴ ነው ከላያችሁ ላይ የተጣበቀን ነገር ቆዳችሁን እንደመግፈፍ ነው በጣም ነው የሚያመው እና ብዙዎቻችሁ ይሄንን የምትጋሩ ይመስላልና አንድን ሰው ስታጡት ከአንድ ሰው ጋር ስትለዩ የመጀመሪያው በጣም ራሳችሁን ማስለመድ ካለባችሁ አንዱ ነገር ለመርሳት አለመሞከር በቃ የምትወዱ ሰው ነው አክሰፕት አርጋችኋል በቃ ይሄን ሰው ይወደዋለሁ ወይ እቺ ልጅ ወዳታለሁ ህይወቴ አንድ አካል ነበረች ግን ከዚህ በኋላ ምንም አላደርግም እሷን ለማግኘት ምንም አላደርግም እሷን ለመርሳት ምንም አላደርግም እሷን ለመጥላት ምንም አላደርግም ምክንያቱም ምንወደውን ሰው ምናፈቅረውን ሰው ማለት ከራሳችን ጋር ምናመሳስለው የራሳችንን አይደንቲቲ ሄደን ምንሰጠው በጣም ዲፕ ምን ሌላ ሰው ሼር ማናደርገው ማንነታችንን የምናካፍለው ሰው ስለሆነ ያንን ሰው መጥላት ራሳችንን እንደመጥላት ተመሳሳይ ስሜት አለው ስለዚህ አንድን ሰው ስትለዩት ለመጥላት በፍጹም አትሞክሩ ምክንያቱም መጀመሪያ አይምሮአችሁ ውስጥ ዲፋይን ያደረጋችሁበት ማንነት አለ ከራሳችሁ ጋር ይሄ ሰው ለኔ መጥነኛል ብላችሁ አይምሮአችሁን እስካሳመናችሁ ድረስ ያንን ሰው መጥላት እናንተን የሚመጥናችሁ ነገር መጥላት ማለት ነው ስለዚህ በፍጹም አንድን ሰው ስትለዩ ለመጥላት አትሞክሩ ለመርሳትም አትሞክሩ ተቀበሉት ስሜቱን ተቀበሉትና ምንም ነገር ላለማድረግ ወሰኑ በቃ ይሄን ሰው ይወደዋል ግን እሱን ለማግኘት ምንም አላደርግም እቺ ልጅ ይወዳታል ግን እሷን ለማግኘት ምንም አላደርግም አንድ ሰሞን ጥሩ አሳልፈናል አንድ ሰሞን በጣም ቆንጆ ነገር አሳልፈናል እንደውም ጥሩ ነገር ማሰብ ይሻላል ምክንያቱም መጥፎ ነገር ባሰባችሁ ቁጥር ሪራይት ነው ይሄ ደርቦ መጻፍ አንድን ወረቀት ላይ አንድ ጽሑፍ በተጻፈው ጽሑፍ ላይ ደርባችሁ ስትጽፉ መዘብራረቅ ነው የሚሆነው ይሄ የተቸከቸከ ነገር ነው የሚሆነው ችክችክ ነው የሚሆነው ይሄ የለማጅ ደፍተር ነው የሚሆነው የጻሊ ደፍተር ነው ልባችን የሚሆነው ሰው በቃ አንድ ሰሞን በፍቅር የጻፍነውን ሰውዬ ይቀመጥ አይምሮአችን በቂ ቦታ አለው ችግር የለውም በቂ ቦታ አለው አዲስ ህይወት ለመጀመር ሌላ ምዕራፍ ለማየት ምክንያቱም አንድ ደፍተር አንድ ሉክ ሲሞላብን ገልጠን ሌላ ሉክ ላይ እንጽፋለን እንጂ እዛው ላይ ያደረበን አንጽፍም ምክንያቱም ያስጠላል ስለዚህ አትሞክሩ ለመጥላት አትሞክሩ የወደዳችሁትን ሰው ለመጥላት አትሞክሩ በቃ ነገ ደግሞ ሌላ የምትወዱ ሰው አለ ምናልባት ከዚህ የተሻለ ፍቅር የሚሰጣችሁ ሰው አለ ስለዚህ ያለፈውን ነገር ልክ እንዳለፈ ምዕራፍ ዘግታችሁ ትለፉ አይኖ ቀላል አይደለም ግን ያላችሁ አማራጭ ነው ወደሚቀጥለው ፖይንት እናልፋለን ሌላው በጣም ወሳኝ ነገር ደስ የሚላችሁ ነገር ማግኘት አንዳንድ ሰዎች አርት ተወዳላችሁ አንዳንድ ሰዎች ፊልም ተወዳላችሁ አንዳንድ ሰዎች ስራ በጣም ደስ የሚላ አንዳንድ ሰዎች ትምህርት ላይ ተወዳላችሁ አንዳንድ ሰዎች ስራችሁን በደንብ መስራት ተወዳላችሁና እንደዚህ አይነት ነገር በሚያጋጥማችሁ ጊዜ መቀመጥ የለባችሁ መተኛት የለባችሁም አይኖ መተኛት የሚያስፈልጋችሁ ጊዜ መቀመጥ የሚያስፈልጋችሁ ጊዜና ሪፍሌክት ማድረግ ያለፋችሁበት ነገር ቁጭ ብላችሁ ማሰብ ያለባችሁ ጊዜ እንዳለ አምናለሁ ግን ደግሞ በብሬክአፕ ውስጥ ስታልፉ እነዚህ ነገሮች ቁጭ ብላችሁ መታደርጉ ከሆነ ሰምሃው በህይወታችሁ ዩዝለስ መሆን ይሄ ጥቅማልባነት ስሜት እየተሰማችሁ ይመጣል ስለዚህ በፍጹም መቀመጥን አንድ ቦታ መሆንን
መምረጥ ይላል በብሪካፕ ውስጥ ታልፎ ወይም አንድ ሰው ስትወዱት የነበረውን ሰው ለመርሳት ወይም የተሻለ ህይወት አዲስ ህይወት ለመጀመር ስትሞክሩ መሰረታዊ ማድረግ ያለባችሁ ነገር ኢንተረስትድ የሚያረጋችሁ ነገር እናንተ በጣም የምትወዱት ፓሽኔት የሆናችሁበት ነገር ማድረግ ያንን ነገር ፈልጉ ማግኘት እንዶም ያንን ነገር በመፈለጉስ በራሱ አዲስ ጀርኒ ታገኛላችሁ አዲስ ደስ የሚል ኢንተረስትድ የሆነ ላይፍ ስኪል ላይፍ ስታይል ታገኛላችሁ ማለት ነው። ስለዚህ በጣም የምትወዱትን ኢንተረስት ኢንተረስቲንግ የሚያረጋችሁ ነገር በጣም መፈለግ አለባችሁ። እንዶም አንዳንድ ጊዜ ብዙ ሰዎች የህይወታቸውን ፐርፐስ የሚያገኙት በዚህ አይነት ሁኔታ ውስጥ ነው። አንዳንድ ጊዜ ሰዎች መተው በህይወታችን ሲሄዱ ጎርተውን ብቻ አይደለም የሚሄዱት ከተኛንበት ቀስቅሰው ነው የሚሄዱት። አንዳንድ ጊዜ ፐርፐስ ለስ ላይፍ ስንኖር አላማ የሌለው ህይወት ስንኖር የሆነን ሰው እናገኛለን። ያንን ሰው ካገኘነው በኋላ በቃ በህይወታችን ደስተኛ ያደርገናል። የደስታ ጠጋችን በጣም ከፍ ያደርገዋል። ያለንን የህይወት ስታንዳርድ በጣም ይሰቅሉታል ምናምን ልክ ሲሄዱ ወደ ነበርንበት የቀዘቀዘ ህይወት መመለስ ይከብደናል። ወደ ነበርንበት ተስፋ አልባ ምንድነው ጥቅም አልባ ህይወት መመለስ ይከብደናል። ስለዚህ አንዳንድ ጊዜ ሰው መጥቶ ሲሄድ ጉዳት ብቻ አይደለም ያለው ሰው በህይወታችን መጥቶ ሲሄድ ጥቅምም አለው። ባይ ዘ ዌይ አይ ኖ እንደሚሰብር ምናምን ግን ስቲል የተኛው ማንነታችን ነው የሚቀሰቀሰው። አትሊስት ከዛ በኋላ ምን ደስ እንደሚለን እናቃለን። በቃ ደስ የሚለን ነገር ለማድረግ በህይወታችን ጥቅም ለማግኘት በህይወታችን አላማ ለማግኘት እንጥራለን። ስለዚህ በእንደዚህ አይነት ስሜት ውስጥ ስታልፉ አላማችሁን መፈለግ ጀምሩ። በደንብ ፈልጉት። ምክንያቱም ሌላ የምታረጉት ነገር የለም ሌላም ያስደስታችሁ ነገር የለም። ስለዚህ በደንብ አላማችሁን በጣም ደስ የሚለው ስታረጉት ደስ የሚላችሁ ነገር ስትገኙ ደስ የሚላችሁ ቦታ ስታወሩት ደስ የሚላችሁን ሰው ብቻ ኮሚኒኬት አድርጉ። የማይመስለን ግን በጣም ወሳኙ ነገር አካባቢያችንን መቀየር ነው። በመጀመሪያ ከዛ ሰው ጋር አብረን የምንሄድበትን ቦታ አብረን የምናደርጋቸውን አክቲቪቲዎች አብረን የምንሄድበትን ቦታ ደስ በሚል በሌላ ቦታ መቀየር፣ አብረን የምናደርጋቸውን አክቲቪቲዎች ደስ በሚል በሌላ አክቲቪቲ መቀየር፣ በተቻለ መጠን ደጋግመን የማናገኝበት ደጋግመን የማናይበት ቦታ መሄድ እና አካባቢ መቀየር ኢንቫይሮንመንታችንን መቀየር እና ደግሞ የማይረዱ ጓደኞቻችንን የማይረዱ ሰዎችን ያለንበትን ሲቹዌሽን የማይረዱ እና ይበልጥ ስሜታችንን ከሚጎዱ ሰዎች ራሳችንን ፕሮቴክት ማድረግ አለብን። ምክንያቱም በስተመጨረሻ ለኛ ያለነው እኛ ነን። ስለዚህ በጣም ወሳኝ ነገር ነው። አካባቢ መቀየር ብዙ ነገራችንን እንድንቀይር ያደርገናል። አካባቢያችሁን መቀየር አለባችሁ። መጀመሪያ አክቲቪቲ ያላችሁን ቦታ መጀመሪያ ተሳትፎ ያላችሁን ቦታ መቀየር አለባችሁ። ሌላው በጣም ወሳኙና በዚህ ቪዲዮ የመጨረሻም ነግራችሁ ነገር የራሳችሁን ዓለም ፍጠሩ። ማንንም ሰው ማይረብሻችሁ ማንንም ሰው መጥቶ ቼክ ማያደርጋችሁ እናንተና አምላካችሁ ብቻ የምትገናኙበት እናንተ ብቻ የነገሳችሁበት ከእናንተ ደግሞ ከፍ ብሎ አምላካችሁ ብቻ የነገሰበትን አዲስ ዓለም መፍጠር አለባችሁ። ማንንም ሰው መጥቶ ሐሳብ የማይሰጥበት ማንንም ሰው መጥቶ የራሱ የሆነ አይዲዮሎጂ የማይገነባበት ማንንም ሰው ብታፈቅሩ ማንንም ሰው ብትወዱ ማንንም ሰው ቢወዳችሁ ራሳችሁን አሳልፋችሁ የማትሰጡት አንድ የሆነ ነገር ሊኖራችሁ ይገባል። ይሄን ነገር የምትገነቡት እንደውም ብዙ ጊዜ እንደዚህ አይነት ነገር ሰዎች ስለማያስተውሉ እንደዚህ አይነት ነገርን መገንባት የሚጀምሩት ከፍቅር ግንኙነት ከፈረሰ በኋላ። ሲፈርስ ማንንም ሰው የናንተን ዓለም እንደማይጠነቅቅላችሁ ይገባችኋል። ማንንም ሰው ልባችሁን እንደማይጠነቅቅላችሁ። አንድ ሰው የፈለገውን ነገር ካገኘ በኋላ አንድ ሰው በእናንተ ተስፋ ከቆረጠ በኋላ የልባችሁን ማንነት የውስጣችሁን ማንነት በፍጹም ሊጠብቅላችሁ ሊንከባከብላችሁ አይችልም ወይም ደግሞ አይፈልግም። አንድ ሰው እስከሚወዳችሁ ድረስ አንድ ሰው የፍቅር ግንኙነት እስካለው ድረስ አንድ ሰው እስከወደዳችሁ ድረስ ብቻ ነው ማንነታችሁን ሊጠነቀቅለት ፕሮቴክት ሊያደርግላችሁ የሚችለው። በመጨረሻ ግን ለእናንተ ያላችሁት እናንተና ፈጣሪያችሁ ብቻ ነው። ስለዚህ እናንተና ፈጣሪያችሁ ብቻ አክሰስ ልታደርጉት የምትችሉትን አንድ ዓለም ልትፈጥሩ ይገባል። የጸሎት ዓለማችሁን መንፈሳዊ ዓለማችሁን በደንብ ማጠንከር የብቸኝነት ዓለም ማንም ሰው የማይገባበትን ዓለም መፍጠር አለባችሁ። ሶ ይህንን ነገር በልብ ስብራት ውስጥ ነው በደንብ ስትሮንግሊ ወስዳችሁ ልትሰሩበት የምትችሉት። ሶ ይህንን ነገር በጣም መሰረታዊና መርሳት የሌለባችሁ ነገር ነው። ይህ በልብ ስብራት ውስጥ ሳላችሁ ብቻ ሳይሆን ኖርማሊም ብትፈጥሩት እንደዚህ አይነት ዓለም ለብቻችሁ ክሬት ማድረግ ብትችሉ
በጣም መልካም ነው። ሰው ከላይ ነገርኳችሁ መሰረታዊ ነገሮች መታደርጉ ከሆነ በርግጠኝነት ከልብ ስብራት ለማገገም በሚትሄዱበት መንገድ ብዙ ነገር እንደሚጠቅማችሁ ተስፋ አድርጋለሁ። በጣም እንድታስተውሱ ደግሜ ልንገራችሁ፣ አንድን ሰው ለመርሳት መሞከር ማስተዋወስ ማለት ነው። አንድን ሰው ለመተው ለመጥላት መሞከር ያንን ሰው ድጋሚ እዛ ሰው ላይ መለከፍ ድጋሚ እዛ ሰው ላይ ከዛ ሰው ዞር አለ ማለትን በህይወታችሁ ማምጣት ስለሆነ አንድን ሰው ለመርሳት ከፈለጋችሁ በሌላ አክቲቪቲ በሌላ የህይወት ደረጃ በሌላ የህይወት ስታይል መቀየር እንጂ በፍጹም ለመጥላት መሞከር የለባችሁም። አንድን ሰው በፍጹም ለመርሳት መሞከር መጣር ያለባችሁ። ምክንያቱም ቅድም እንደነገርኳችሁ አንድ ሰው ለመርሳት በመሞከራችሁ ቁጥር አይምሯችሁ ሌላ የሚያስታውስበትና ሌላ ስራ ላይ የሚፈጥርበት ስለሆነ ድጋሚ እንዳትረሱትና ብዙ አስጠልታ የሆኑ ትውስታዎችን እንድታሳልፉ ስለሚያደርጋችሁ አንድ ሰው ለመጥላትም ለመርሳትም አትሞክሩ። የዛሬ ቪዲዮ ይህን ይመስላል። አይ ሆፕ ብዙዎቻችሁን እንደሚጠቅማችሁ። በሚቀጥለው ቪዲዮ እስከምንገናኝ ይሄንን ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። እስከዚህ ደግሞ አብራችሁን ከቆያችሁ ላይክ ሳታደርጉ እንዳታልፉ፣ ምክንያቱም ባትወዱት እስከዚህ አትቆዩም። በሚቀጥለው ቪዲዮ እስከማያችሁ ሰላማችሁ ይብዛ። ባላችሁበት ሪሌሽንሺፕ ፍሬያማ እንደምትሆኑ ከሪሌሽንሺፕ ውስጥታችሁ ሰዎች ደግሞ አግግማችሁ በሌላ በጥሩ ምክር እንደምንገናኝ ተስፋ አድርጋለሁ። መልካም ቆይታ።